ሃይ እንዴት ናችሁ? ስሜ ዘላለም ታይ ይባላል። በዚህ ቻናል ላይ እንደሚታወቀው የመጀመሪያ እንዳስተዋወቅኳችሁ የአውቶካድ ቲቶር ወይንም የአውቶካድ 2007 መሰረታዊ የሆኑ ነገሮችን እንዴት አድርገን ድሮ ማድረግ እንደምንችል በዚህ ቲቶር እንማማራለን ማለት ነው። ስለዚህ በዛ መሰረት የመጀመሪያውን ወይንም ፓርት 1 ቲቶር ይዤላችሁ ቀርብ ያለው አብራችሁ እንድትቆዩ ጋብዛለሁ። ስለዚህ አውቶካዱን እንክፈተው። ኦፕን አውቶካድ። በዚህ መሰረት አውቶካዱ ተከፍቷል። አሁን አውቶካዱን ስንከፍት የምናገኛቸው መሰረታዊ ሆኑ ወይንም ደግሞ ለድሮ ስናደርግ የሚጠቅሙን የተለያዩ ቱልሶች አሉ እዚህ ጋር እንደምትመለከቱት። በዛም ቱልስ እነዚህ ለምሳሌ ከላይ የምትመለከቱት ፋይል ኤዲት ቪው ኢንሰርት ምንድናቸው ወይስ በአውቶካድ ህግ መሰረት ደግሞ ምን ተብሎ ይጠራል የሚለውን በስተግራ እንደዚሁ በስተቀኝም ከስርም የሚያሉትን ጥቅማቸውስ ወይንም ደግሞ እንደተቃላይ ሲጠሩስ ምን ይባላሉ የሚለውን እንይ። ለምሳሌ ፋይል ኤዲት ቪው እንደምታዩት ከላይ እነዚህ አጠቃላይ ድሮፕ ዳውን ሜኑ ይባላል በአውቶካድ ህግ መሰረት ማለት ነው። እነዚህ እንደምታዩት ለምሳሌ ድሮ ማድረጊያ ቱልሶች እዚህ ውስጥ አሉ። ዳይሜንሽን መስጫ ሬክታንግል ሲሆን ወይንም ስትሬት ላይን ሲሆን ሊኒየር አታናንግል ሲሆን እንደዚህ አላይንድ አርክ እነዚህ አሁን የዳይሜንሽን መስጫው ናቸው። ድሮ ላይን ሪኮንስትራክሽን ላይን ምናምን ሁሉንም ድሮ ማድረጊያ ቱልሶች አሉ እዚህ ጋር። ስለዚህ እንደተቃላይ ከላይ የምታዩቸው ድሮፕ ዳውን ሜኑ ይባላል። በስተግራ የምታዩት ደግሞ ቀለል ባለ መልኩ ወይንም ደግሞ ሃይላይት እዚህ ውስጥ እየገባን እንደምናገኛቸው ሁሉ እዚህ ጋር መሰረታዊ የሆኑ ድሮ ማድረጊያ ቱልሶችም አሉ። ስለዚህ የሱም የራሱ መጠሪያ ያለው እሱ ደግሞ ድሮ ቱል ባር ይባላል። በስተቀኝ ደግሞ የምትመለከቱት እንደዚህ ለምሳሌ ኢሬዝ፣ ኮፒ፣ ሚረር እና ኦፍሴት እና የመሳሰሉት እያንዳንዳቸው የራሳቸው ጥቅም አላቸው። እነሱንም ወደፊት የምናየው ይሆናል በቀጣይ ቲቶራችን ማለት ነው። እነዚህም የምታዩት የራሱ መጠሪያ ያለው እሱም ሞዲፋይ ቱል ባር ይባላል። በዚህ በድሮፕ ዳውን ሜኑ ስር ደግሞ እንደምታዩት እዚህ ጋር የራሳቸው አሁንም ቱልሶች በጣም በብዛት ይገኛሉ። እነሱም እነዚህ መሰረታዊ ሆኑ ለምሳሌ ሴቭ ስናደርግ ፕሪንት ስናደርግ ማች ፕሮፐርቲ እዚህ ጋር ደግሞ ፓን ዙም ማድረጊያ እነዚህ አጠቃላይ ሜኑ ባር ይባላሉ። በዚህ ከስር ደግሞ ስናፕ ግሪድ ኦርቶ ፖላር ኦስናፕ ምናምን የሚባሉ ከስር ድሮ ስናደርግ የምንጠቀምባቸው ናቸው እነዚህም። ስለዚህ ከኖርማሊ ስንጠቀምባቸው ኦርቶና ኦስናፕን በጣም በይበልጥ የምንጠቀምበት ወይንም ደግሞ መሰረታዊ ሆኑ ናቸው። ስለዚህ ለምሳሌ ኦርቶ የሚለው ምንድነው የሚለው ለምሳሌ አንድ ላይን ድሮ ስናደርግ አሁን እንደምታዩት አንድ ላይን መርጫለሁ። ላይኑን ድሮ ሳደርግ እንደምታዩት ስትሬት አልሆነልኝም፣ ስትሬት ሆነ አላቆም። ስለዚህ ምን ስለሆነ ነው? ኦርቶ ኦን ስላልሆነ ነው ማለት ነው። አሁን ኦፍ ላይ ሆኗል። ኦርቶ ኦፍ ከሆነ እንደምታዩት ስትሬቱን አይጠብቅልኝም ማለት ነው። ስለዚህ ምን ማድረግ አለብኝ? ኦርቶን ኦን አደርጋለሁ። አሁን እንደምታዩት ስትሬት ሆኗል ማለት ነው። ስለዚህ ምን ጊዜ ስትሬት ላይን ስንሰራ ኦርቶ ኦን መሆን አለበት ማለት ነው። የኦርቶ ጥቅም ይሄ ነው። ኦፍ ሲሆን ደግሞ እንደዛው አንግሉ እንደምታዩት ወዴትኛው አቅጣጫ ነው የሚሄደው። ስለዚህ ስትሬት አይሆንልኝም። ኦስናፕ ደግሞ ለምሳሌ ኦርቶን ኦን አድርገን አንድ ላይን እንደዚህ ሰራን እንበል። አሁን ኦስናፕን ኦፍ አሁን ኦን ነው ያለው፣ ኦፍ ሆነ። አሁን እስቲ ለምሳሌ የዚህ ላይን ሴንተር በምን ማግኘት አልችልም ወይ ደግሞ አስምሬ ወይንም ደግሞ ዳይሜንሽኑን ኤግዛክት አድርጌ ለሁለት አካፊ ካልሆነ በስተቀር ማለት ነው። ስለዚህ ኦስናፕ ምን ያደርግልኛል? ኦን ከሆነ የመጀመሪያ ጥቅሙ ነው እየነገርኳችሁ ያለሁት። ኦን አሁን
እንደምታዩት ሴንተሩን በቀላሉ ማግኘት ይችላል ማለት ነው። ይሄ አሁን የዚህ ላይን ሴንተር ነው። ስለዚህ ሃይላይት የኦርቶና ስናፕ ጥቅም እነዚህ ነው የሚመስለው። አሁን መሰረታዊ የሆኑ ነገሮችን እንከያዝን እንዴት ድሮ ማድረግ እንችላለን ወይንም ደግሞ የመጀመሪያ ላይንን ተጠቅመን እንዴት ድሮ ማድረግ እንችላለን በአውቶካድ የሚለውን እኔ ለምሳሌ ላይን ሴሌክት አድርገናል። ስለዚህ ስፔሲፋይ ፈርስት ፖይንት ነው የሚለው ፈርስት ፖይንት ነው ስፔሲፋይ አድርገናል። ስለዚህ አሁን የመጀመሪያ አንድ ሬክታንግል እንስራ። አሁን ስንት በስንት የሆነ ኦልሞስት 100 የሆነ ሬክታንግል እንስራ። ስለዚህ ይሄ ላይን አሁን 100 ዳይሜንሽን ልስጠው 100 ሚሊ ሜትር ሰጣውት 100 ማለት ነው። ኢንተር ለዋለሁ። እንደምታዩት ኢንተር አሁን ያው ዙም ስለሆነ ዙም አውት ማለት እችላለሁ። ነው ዙም አውት ብየዋለሁ ማለት ነው። አሁን አንዱ ላይን 100 ሚሊ ሜትር የሆነ ድሮ አድርገናል ማለት ነው። ባይዘው ይሄን የምናየው በዋይ እና ኤክስ እየመጣችሁ ታስቸግረን እንደማለች እሷ እንዴት ነው እዚህ አንግል ላይ ማድረግ እንደምንችል ዲስፕሌይ ኦሪጂን ስንለው እዚህ ጋር ይቀመጣል ማለት ነው። አሁን ድሮ አድርገናል የመጀመሪያው ላይን። ሰከንድ ላይን ደግሞ በዚህ መሰረት አሁን ሬክታንግል እየሰራን ነው። በዚህም 100 ሚሊ ሜትር አደረግን። ወደዚህ 100 ነው። ያው በዚህ ስትሬት መሰረት ማድረግ እንችላለን። ግን አሁን 100 ሚሊ ሜትር አድርገን ወደዚህ 100 ነው። ኢዚ በሆነ መንገድ ሬክታንግል ሰራን ማለት ነው። አሁን እንትኑ ማለት ስላለን ዙም አውተን ብለው አሁን ዙም አውት ስንለው ያው ስክሪኑ ዙም ኢን ላይ ነበር ወደ አውት ቀየር ነው ማለት ነው። አሁን ሬክታንግላችንን ሰርተናል 100 በ100 የሆነ ማለት ነው። ለምሳሌ ለክተን እንየው ዳይሜንሽን ሰተን እንደምታዩት አይታይም 100 ዳይሜንሽን ላይኑና ኦብጀክቱ አለየም። ስለዚህ ምን ማድረግ አለብን ማለት ነው? ዳይሜንሽን ውስጥ ገብተን ሞዲፋይ ዳይሜንሽን ስታይል ውስጥ ገብተን ሞዲፋይ እንላለን። ያ ማለት ምንድነው? እዛ ጋር የሰጠነው ዳይሜንሽን ጎላ ብሎ እንዲታይልን ማድረጊያ ማለት ነው። ስለዚህ እንዲታያችሁ በደንብ ዳይሜንሽን ስታይል እንላለን። ከዛ ሞዲፋይ ለማድረግ ነው። ሞዲፋይ ያደረግን ገባን። ስለዚህ ሞዲፋይ ለማድረግ ቴክስት አይቱ ለምሳሌ ወደ 3 እንበለው። እንደምታዩት ይሄ ደግሞ የአባቭ ዳይሜንሽን ላይን ነው መቀመጥ ያለበት። እንደዚህ ነው የማንኛውም ዳይሜንሽን ስንሰጥ። ከዛ ደግሞ እንደምታዩት በፖይንት ምናምን እንዳስቀምጥልን ወይንም ደግሞ ኤግዛክት 100 ከሆነ 100 እንድናስቀምጥ የሚረዳን ቴክስት አለ። ፕሪሲዥን 0 ማለት ነው። 0 እንለዋለን። ያ ማለት በፖይንት አስቀምጥልን ወይንም ደግሞ 100 ከሆነ 100.00 እያለን የሚያስቀምጥልን ነው። እኛ አንፈልገውም በ100 ከሆነ 100 እንዲያስቀምጥልን ነው። ኦኬን በለው ሴት ከረንት ማለት አለብን። ክሎዝ ማለት ነው። እንደምታዩት ጎላ ብሎ ታይቷል። እንደዛ ላይ ደግሞ ቁልጭ ያለው 100 ተቀምጣለች ማለት ነው። ስለዚህ ዳይሜንሽኑ 100 ነው። በዚህ በኩል የሚሰጠነው የሰራነው 100 ነው እንደምታዩት። በዚህ በኩልም 100 ነው። እንግዲህ በዛሬው ቲቶራችን የተወሰነ
ስለ አውቶካድ ጭብጥ እንዳገኛችሁ ተስፋ አደርጋለሁ። ኔክስት ፓርት 2 ቲቶር እስከምንገናኝ ቸር ሰንብቱ።